የኢትዮጵያን ሉዓላዊነት የተከበረበት ትልቅ ድል ነው። አብረን እንዋደቃለን ያሉበት ዘመን ነው። በፊልም በየትኛውም ስነ ጽሁፍ ቢገለጽ አድዋ ታሪኩ ጥልቅ ነው፣ የሚያልቅ አይደለም። ያንተ ወንድነትና የኔነት ለየው እዚህ እንዳሻ በተፈረገጠበት በምን ፊልም ሳይሆን እዚያው ጦር ሜዳ ላይ ነው። ዘራፍ አካኪ ዘራፍ። በጣም ብዙ ሴቶች ናቸው እንግዲህ ለነጻነት ትግል ያደረጉት መካከል ተጠቃሽ ነው። ባለመዋጣው ባለከዘራው ሆያልክ ዘምተ ድፍርሱን አጥራው ቁጣው የነብር ግርማው ያንበሳ ሰንዝሮ ማይተው አናት ሳይበሳ አድዋ ዓለም አቀፍ ሁሉ ነው። አድዋ በጣም ትልቅ ድል ነው። ሂድ ሂድ መንገዱን ጨርቅ ያድርግልህ፣ እግሩን ለጠጠር ደረቱን ለጦር አስጥቶ፣ ለአገሩ ክብር አፈር ለብሶ፣ ለሀገሩ ክብር ደሙን አፍስሶ፣ እሱ ወድቆ ሀገሩ የማያቆም እዚህ ያለ እንዳይመስልህ፣ ሂድ ሂድ መንገዱን ጨርቅ ያድርግልህ ትላለህ።